The shots pulled. The shot FM and the one that was. Can you surab the gang gear with me to babe? ትላንት ደግሞ በርካታ ጎሎችን አዘነበ ሳውዛምፕተን ጋር በሳውዛምፕተን ላይቭ 9 ጎሎችን አስቆጥሮ ጎሉን እንግዲህ በጣም ደካማ የሚባለው ክፍል ላይ ዋን ቢሳካ ነበር ጎሉን ማስገባት የጀመረውና እሱ ካስቆጠረ በኋላ ሌሎች ጎሎች በተደጋጋሚ ሲቆጠሩ 9 ደረሱ። በሁለተኛው ደቂቃ በሳውዛምፕተን በኩል ሲወጣ ራሳቸው ሳውዛምፕተኖች ከዛች ቀይ መውጣት በኋላ ነው በተደጋጋሚ ወደ ኋላ ማፈግፈግ የጀመሩት። ከዛ በኋላ ተደጋጋሚ ማንቸስተር ዩናይትድም ጫናም አለ። ያው ከዚህ በፊት የመጡበትም ከዋንጫ እንዳይርቁ ፉክክር ውስጥ መጥፋት ስለሌለባቸው ካርሰናል ጋር 0-0 ተለያዩ። ይሄን ጨዋታ ደግሞ ማሸነፍ የግድ ስለሆነ የግድ ጫና ፈጥረው ነበር መጫወት የነበረባቸው። ያንን አደረጉ። ግን ያው ቀደም ሲል አድማጫችንም እንዳለው 11-11 ቢሆን ኑሮ ይሄ ውጤት አይመሰገን። አይ እሱ እንግዲህ በኢፍ በይሁንታ ነገሮችን ባን መረምር ይሻላል። በቢሆን ኑሮ በይሁንታ ሳይሆን በቢሆን ኑሮ ግን ትላንትና የሆነ ሆኗል። አሌክሳንደር ጃኬዊትስ ማለት ስዊዘርላንዳዊ ዝርያው ከካሜሩን የተመዘዘ የ19 ዓመት ወጣት የመጀመሪያው የፕሪሚየር ሊግ ጨዋታው ነው በሳውዛምፕተን ትላንትና ተሰልፎ የጀመረው። ከሰርቬት አመጡት ሰርቬት ጄኔቭ ስዊዘርላንድም ከሚገኘው ክለብ ሳውዛምፕተኖች በራሳቸው አካዳሚ ውስጥ እንዲጎለብት አደረጉት። አሁን ትላንትና የመጀመሪያ አድል ተሰጠ። በመጀመሪያው ገና 2 ደቂቃም ሳይጫወት ቀይ ካርድ አየ። ጥፋቱን አይተው ከሆነ ቀይ ካርድ የሚገባው ያሰጣል። ቀጥተኛ እግሩን አንስቶ ነው በውስጥ ግሩ በጡቱ ማለት ነው በጫማው ጡት ጥፋት ይሰራው። ይሄ ቀጥተኛ ቀይ ካርድ ያስጠጣል። ኳስ ያለው በግራ እግሩ ያለው በቀኝ ምን ኳስ በሌለበት ኳስ ታችን ያለው ላይ ምን እግሩን ለምን አነሳ? ይሄ ነገር ከሆነ በኋላ በሳውዛምፕተን ውስጥ የተፈጠረው ነገር መፈረካከስ ለማንቸስተር ዩናይትድ የትላንትናው ጨዋታ ጥቅም በጣም ብዙ ነው። በነገራችን ላይ አድማጮች 9 ጎል ስለሆነ አይደለም። ራሱ ሶልሻየርም በደም ሲናገረው እንደነበረ ዋናው ነገር ድራይቭ ነው። ዩናይትድ የማሸነፍ ረሃብና ፍላጎት ያፈጻጸም ብቃት ጥራት አሳይቷል። ትላንት ተጋጣሚ ደካማ ስለሆነ ብቻ አታሸንፍም። ደካማ ጎኑን የመጠቀም ብቃት ከሌለ አንተ ተጋጣሚ ስለደከመ ብቻ ታሸንፋለህ? ተጋጣሚ ስለደከመ ብቻ 9 ጎል ታስቆጥራለህ? እንደዛማ ቢሆን ኖሮ ሁልጊዜ 9-0 የተለመደ ውጤት ይሆን ነበር። ግን እንግዲህ በ25 አመት ውስጥ ለመጀመሪያ ጊዜ በፕሪሚየር ሊግ የተመዘገበ ውጤት ነው። 9-1 አለ 9-0 ከማርች 1995 ወዲህ ማንቸስተር ዩናይትድ ኢፕስዊች ታውንን ካሸነፈ በኋላ በሄን ያህል የጎል ልዩነት አሸንፎ ያውቃል። በዩናይትድ በኩል ጎል ካስቆጠረው ይልቅ ጎል ያላስቆጠረው ተጫዋች ቁጥር ነው ትንሽ። 7 ተጫዋቾች በ8 ጎሎች ላይ ተሳትፈዋል። አንቶኒ ማርሲያል 2 አገባ። ማርሲያል ሰሞኑን ራሳቸው የዩናይትድ ደጋፊዎች እንዴት በትችት አይችልም ይላችሁ መሰለፍ የለበትም ይላችሁ ስትናገሩ እንደነበር ታስታውሳለህ። አንድ ፎቶ አለ እንደው ማይተከሆነ 90 ደቂቃ አሁን ፖስት የተደረገ ፌስቡክ ላይና 90 ደቂቃ ሩኒ 90 ደቂቃ ተጫውቶ ሩኒ ጭቃ በጭቃ ሆኗል። ማሊያውም ታለ የማርሻል ፊት 90 ደቂቃ ንጹህ ነው ምንም አሉንም። እና ልዩነታቸውን ሲያሳዩ ቆሞ እንደሚጫውት አዎ ሰሞኑን ልካል ነበር። በጣም ቀዝቅዟል። እድሎችን መጠቀም አይችልም። ፍላጎቱ ቀንሷል። ሞቲቬሽን ማውረድ ይታይበት ነበር። ሌሎች ሲለፉ እሱ ቆሞ ያያል። ፈጽሞ በዚህ ደረጃ በማንቸስተር ዩናይትድ የማይፈልግ አይነት ባህሪ ነበር ሲያሳየ ነበር። ትላንት 2 ጎል አገባ። ብቻኛ 2 ጎል አስቆጣሪ እሱ ነው። ከ9 2 የደረሰው ለሱ። እሱ ብቻ አይደለም ማርከስ ራሽፎርድ 7 ጎል ላይ 7 ጨዋታ ላይ ጥሩ አልነበረም። ትላንት ወደ ጎል አስቆጣሪነቱ ተመለሰ።
ይሄም ብቻ አይደል የአሮን ዋንቢሳካ ይሄ ልጅ በመከላከል በኩል ይሞገሳል በተለይ በአንድ ላንድ አጋ እኔ በመከላከልም ፖዚሽናል ስታቶች ሲሰራ ያለው ግን በአንድ ላንድ አጋጣሚ አትችሉ ሸርተቴው በጣም ከባድ ነው አሁን እንደውም በፕሪሚየር ሊጉ ላይ ስኬታማ ሸርተቴዎች በመውረድ በ2021 በአንደኝነት ተቀምጧል ነገር ግን ይሄ ተጫዋች በሚያጠቃበት ጊዜ በክሪስታል ፓላስ የነበረው አይነት ስም ይዞ አልመጣም እዚህ ኦልድ ትራፎርድ ኦቨርላፒንግ ችግር አለበት ክሮሶቹ ችግር አለባቸው ኦቨርላፕ ሲያደርግ ሰዓት አጠቃቀም ላይ ችግር አለበት በማጥቃት በኩል በተጋጣሚ ግማሽ ሜዳ ከሌሎች ተጫዋቾች ጋር ያለው ቅንጅት ችግር አለበት በብዙ ድክመት ነው ሲያጠቃ ሲጫወት የምታይ ትላንትና ደግሞ እንዲያውም የለቱ ኮከብ ይባል ብዙዎች ሚስማሙ ይመስለኛል እንዲያውም ኦሌ ገነር ሶልሻር በጣም ተደስቶ የረጅም ጊዜ ማንቸስተር ዩናይትድ የቀኝ ፉልባክ ቦታ ተገቢውን ሰው አግኝቷል ያ አንቶኒዮ ቫሌንሲያ ከሄደ በኋላ ይሄንን ቀዳዳ ለመድፈር አቅቶን ነበር አሮን ግን እየተሻሻለ ነው አንድ ፉልባክ ለሌላው ፉልባክ ክሮስ አድርጎ የተቆጠረው ጎል እስካሁን ድረስ አላስተውስም ማለት ትላንትና አሮን ቫን ቢሳካ ያስቆጠረው ጎል ከማን ነው ክሮስ የተደረገለት ከሉክሾ ፉልባክ ከፉልባክ ምናልባት ሊቨርፑሎች አድርገውት ሊሆን ይችላል ማንቸስተር ዩናይትድ ውስጥ ግን ይሄ ነገር የተለመደው አሁን ዘመናዊ እግር ኳስ ፕሌይሜኪንግ ፉልባኮችን እያሳየን ይገኛል ፉልባኮች ፕሌይሜከር ሆነው በነ ትሬንት አሌክሳንደር አርኖልድ ያያየን ነው ወይም ስናይኖርና ባለፉት ሁለት አመታት ማንቸስተር ዩናይትድ በዚህ በኩል የፉልባኮች አጠቃቀም ላይ የፉልባኮች ብቃት ላይ ከእንደ ሊቨርፑልን ከመሳሰሉ ቡድኖች ጋር ሊስተካከል የሚችል አይደለም በዚህ በኩል ተዳክሞ ቆይቷል በሁለቱም ሻው ዘንድሮ ተነስተዋል አሁን ከቴሌስ መምጣት በኋላ አሮን ዋንቢሳካ ግን እንደ ቴሌስ አይነት ፔስ ሜከር የለውም የሚያሯሩጠው ብቃቱን ከፍ እንዲያደርግ አብሮ የሚፎካከር የቀኝ መስመር ተከላካይ የለውም እና ለዚህ ነው ትላንትና ሁለቱም ፉልባኮች የአሰልጣኙን አንጀት በሚያርስ ሁኔታ ነበር የተጫወቱት ሉክ ሻው እንኳን ሰሞኑን ሙገሳ በስቶበታል ዋን ቢሳካ ግን ይሄ መጀመሪያው ነው ሉክ ሻው ማበቃ እኮ አሁን አሌክስ ቴሌዝ እኮ ሾው ነው አሁን የሚያዩ ማየት ብቻ ማለት ሉክ ሻውን ስራው እና በጣም የተሻለ ብቃት እያሳየ ነው አሌክስ ቴሌዝንም ማስቀመጥ ይችላል ቀድም እንዳልከው ግን ዋን ቢሳካ ግን በደንብ ተጠባባቂ የሚያስፈልገው ይመስለኛል አሁን አንድ ጥሩ ብታየው በሚቀጥለው ጨዋታ ላይ ደግሞ ወርዶ ተመለከተዋል አዎ 23 አመቱ ስለሆነ ሊያስተካክላት ሊያሻሽላቸው የሚችሉ ብቃቶች አሉት ፖቴንሻሉ አለ ዋናው እሱ ያንን እምቅ ብቃት አውጥቶ እንዲያሳይ ለማድረግ እነዚህ አመታት ወጣት ስለሆነ ያስችሉታል በደንብ ለምምድ ይስራ እንጂ አሁን ደግሞ ማንቸስተር ዩናይትድ ዘላለም የተለያዩ ምንጮችን ስመለከት ስልጣናው በቡድን ውስጥ ያሉ ደካማ ጎኖችን ከፍሎ በማውጣት ለይቶ በማወቅ እነርሱ ላይ የተለየ ስልጠና በመስጠት ቡድኑ በተለያዩ ቦታዎች ላይ እንዲሻሻሉ ለማድረግ ጥረት ሲደረግ ታስተውላል። ለምሳሌ የቆመ ኳስ ላይ ባለፈው ስነግራቸው ትላደዋጮች በቆመ ኳስ ልምምድ ላይ ዩናይትድ ዘንድሮ በሶልሻየር ሳይሆን በመክትሎቹ የተለየ ፕሮግራም ይዞ በቆመ ኳስ ማጥቃት በቆመ ኳስ መከላከል ላይ ብዙ ሲሰራ ቆይቷል በዚህም ለውጦች ታይቷል በዚህኛውም በቀኝ ፉልባክ ማጥቃት በኩልም ሰሞኑን የተለየ ኤስፒኤን የተባለው ቲቪ ምንጮቼ ነግረውኛል ብሎ ይዘገቡ አንድ ነገር አይቻለሁ የተለየ ስልጠና እየሰጡ የአሮን ዋንቢሳካን በቃት ከፍ ለማድረግ ብቻ ሳይሆን በቀኝ በኩል ማንቸስተር ዩናይትድ በፉልባክ የተደገፈ ማጥቃት እየሰነዘረ ስላልሆነ በዛ በኩል የተሻሻሉ ነገሮች እንዲወጡ እንዲታዩ ይሄ ብቻ ሳይሆን ራሽፎርድ ማርከስ ራሽፎርድ ትላንትና ወደ ጎል አስቆጣሪነት ተመልሷል ማለት ሰሞኑን ቀዝቅዞ ነበር የራሽፎርድ ፊኒሺንግ አጨራረሱ ማንቸስተር ዩናይትድን ሲያሳስብ ቆይቷል ሰሞኑን በዚህም ለርሱ ተብሎ
በአጨራረስ ላይ እዚህ ጋር ደው ማን ነው አሰልጣኙ ሶልሻየር ለምን ሶልሻየር ራሱ አጥቂ ስለነበረ ዘላለም 366 ጨዋታዎችን ተጫውቶ ለማንቸስተር ዩናይትድ 126 ጎሎች ያገባ ተጫዋች ሶልሻየር በፈርጉሰን ተፈጥሯዊ ጎል አስቆጣሪ ነው የሚል ሙገሳ ይተቻል ጎል ፖቸር ነው ሳጥን ውስጥ አጨራረስ ያቀበታል ከዛም ውጪ እንዴት ወደ ሳጥን ውስጥ መግባት መጠቀም እንዳለበት ኳስን አንቲስፔት እንዴት ማድረግ እንዳለበት በደንብ ያውቃል የተባለለት ተጫዋች ነበር ሶልሻየር እና በዚህ በፊኒሺንጉ በአጨራረሱ ላይ ድክመት በጣም ስለታየ ራሽፎርድ አጨራረሱ ላይ ሶልሻየር እንደዚህ የተለየ ምክር ይሰጠው ነበር ያጥቂ ስለሆነ በማቃል እንዴት ማጨራረስ እንዳለበት የማትገመቱን ማንቸስተር ዩናይትድ በአጠቃላይ የማይገመት እንዲሆን እንፈልጋለን አለ ከትላንት ጨዋታ በኋላ ይሄን ፍላጎታችንን ደግሞ በዚህ ጨዋታ ላይ እውን ማድረግ ይችላል ተጫዋቾችም ኤክሰለንት በሆነ መንገድ ብሏል በቃሉ እንዲያውም እጅግ በጣም ጥሩ በሆነ መንገድ እየፈጸሙት ነው ብሎ ነው የተናገረው ከጨዋታው በኋላ የሰጠውን ቃለ ምልልስ ለፕሬሰር ሳዳምጥና አንፕሪዲክተብል መሆን የማይገመት መሆን የማንቸስተር ዩናይትድ አሁን የወቅቱ ምኞት ምክንያቱም የፉትቦል ዳይናሚክስ አሁን በጣም ፈጣን ነው ዘላለም ነገሮች በጣም በጣም ተቀያያሪ ናቸው ዛሬ አንተ በጣም ትሞገሳለህ ነገ የምትሞገስበትን ብቃትህን አጥተህ ልትፈሰፈስ ትችላለህ አንተ ድክመት ሳይሆን ከተጋጣሚ አንተን የማቆም ብቃት መድኃኒት ያገኝልታል ወዲያው ለአንተ ጥንካሬ መፍትሄ ያበጅልታል እና ሶልሻየር የራሽፎርድ አጨራረስ የሚገመት አይነት አጨራረስ ነው የሚል አቋም ይዟል ለምሳሌ ከተከላካይ በስተጀርባ ይገባል ክፍተት ያገኛል ከግብ ጠባቂ ጋር ይገናኛል እዚህ ጋር ራሽፎርድ ሲጨርስ ድንቅ ነው ነገር ግን ይሄ ብቻ አይደለም መሆን ያለበት በተጨናነቀ ቦታ የሚሆን በምንም በምንም ብቻ እሱ ያለው ምንድነው ኮንትሮል ፊኒሺንግ መልመድ አለብህ ኮንትሮል ፊኒሺንግ ላይ ደካማ ነህ እዚህ ላይ መሰራት አለበት ኳሶች ይገርማል ይረዝምበታል ብዙ ጊዜ ኳስ ኮንትሮል ካረገ በኋላ ገፍቶ ሲሄድ ግብ ጠባቂ ይደርስበታል ሁለት ተመሳሳይ እነዚህ አይነት ድርጊቶች ተስተውሏል ይሄኛው ግን ኮንትሮል ፊኒሺንግ ለምሳሌ ኳስ በረጅሙ ሲጣልልህ ኮንትሮል አርገው በጎሉ እኛ ምንድነው ምንለው ብልጆች ሆነ 90 ዲግሪ ላይ ወጥተፈው ምን አንላለና በግብ በግቡ መረብ ጣሪ አከባቢ ውስጠኛው ጣሪ አከባቢ እንደዚህ አይነት አጨራረስ መልመድ አለበት ሌሎችም ያጨራረስ ድክመቶች አሉ ሚተነበይ ነው ያንተ አጨራረስ ይያለው ሰሞኑን ይያሰራው ነው ይሄ ነገር ታዲያ የራሽፎርድን ስታቲስቲክስ ብታየው እነተም መሻሻል ያለበት ነገር አለ ትላለ ከነ ብቃቱ ከነ ጥንካሬው በዚህ ደረጃ ለዋንጫ ተፎካካሪ ለመሆን ስል መሆን አለበት እድሎችን በፍጹም ማምከን የለም ሰሞኑን ሲስት ነበር 46 ኢላማቸውን የጠበቁ የጎል ሙከራዎች አድርጓል ዘንድሮ የትላንቱን ጨዋታ ሳንጨምር ከዚህ ውስጥ 46 ሙከራዎች አድርጓል ከዚህ ውስጥ 22ቱ ኢላማቸውን የጠበቁ ናቸው ይቅርታ ከ46ቱ 22ቱ አንድ ብረት ገይቶበታል ትልልቅ እድሎችን ስቷል ሲስት ታዲያ እዚህ ጋር ማየት ያለብን ኢላማ የመጠበቅ ችግር የለበትም ከሌሎች እንደውም በፕሪሚየር ሊግ አጥቂዎች ይልቅ በኢላማ አጠባበቅ የተሻለ ንጻሪ አለ ሳን ሆንግሚን ወደ ጎል የሚመታቸው ኳሶች 56 በመቶ ኢላማቸውን የጠበቁ ናቸው። ሙሐመድ ሳላህ 46 በመቶ፣ ሃሪ ኬን 38 በመቶ። እንግዲህ ይኸውልህ ሳን፣ ሳላህ፣ ኬን 56 46 38 በመቶ። የራሽፎርድ ዘላለም 48 በመቶ። ከሳላህም ይሻላል ከሃሪ ኬንም በጣም ይሻላል። እና መጥፎ ቦታ ምታስቀምጠው አይደለም ደረጃው ጥሩ ነው በአጠባበቅ ኢላማ አጠባበቅ ግን ግብ ጠባቂዎች አድኑበታል ኢላማውን መጠበቅ ብቻ በቂ አይደለም ጎል ለማስቆጠር ግብ ጠባቂው በትክክል ወይም ደግሞ ይይዘዋል ብለ በማጠበቀው ቦታ ላይ ስትነ አዎ ለምሳሌ ማከከል ላይ ቆሞ ሳለ ቀጥታ ከመታለት ይይዘዋል ለበረኛ እንደመምታት ነው የሚቆጠር እንደማለማመድ
ፍለፊት አሲም ግን ኢላማውን የተበቀ ተብሎ ነው የሚመዘገብ በኦን ታርጌት ተብሎ ነው የሚመዘገብ ብረት ሲገጭም ኦፍ ታርጌት ኢላማ ቢጠብቅ መግባ ይገባል ማንንም ብሎክ ካላረገው ማንንም ካልያዘው ብረት ከገጨብህና ከተመለሰ አንድ አድማጮች እንደሚጠይቃሉ ብረት ሲገጭ ኦን ታርጌት ነው ኦፍ ታርጌት ነው ኦፍ ታርጌት ኦን ታርጌት የሚባለው ከብረቱ ውስጥ ያለው ክፍል ነው ከብረቱ ውስጥ ያለው ክፍል ነው ስለዚህ በረኛው ባለበት ቦታ ብትሰጠው ብትመታለት ኳሱ ጥብቅ ያለ ቢሆን እንኳን ምትል በረኛው ከያዘው ኢላማ የተበቀ ነው ግን ጎል አይደል ወደ ጎን መምታት አለብ በረኛው በጎን ከሌለ በግራ በኩል ከሌለ ወደ ግራ በቀኝ በኩል ከሌለ ወደ ቀኝ በረኛው በማይዝበት ቦታ ወይ ደግሞ ለማያዝ በሚያዳግትበት ቦታ ኳሱን መላክ አለብ አንዳንድ አጥቂዎች እኮ ራሱ በጠበበበት ግብ ጠባቂ ባጠፋ ቦታ የሚያስቀጥሩም አሉ አሉ። ነያ ነይ ግብ ጠባቂ ይተቻል። አጥቂ ይደነቅና ግብ ጠባቂ ይተቻል። እና ዘላለም በዚህ ካየኸው በኢላማ አጣበቅ ከሌሎቹ አንስም እንደውም ከብዙሃኑ ይበልጣል። ከብዙሃኑ የፕሪሚየር ሊግ አጥቂዎች ግን አጨራረሱ ላይ ሶልሻየር ያረካባቸው ነገሮች አሉ። ከትላንትና 9 ጎሎች አንድ አስቆጠረና ሁሉ ነገር ተመልሶለታል ማለት አይቻልም። ግን ሰሞኑን ልምምድ ላይ እየተሰራበት እንደሆነ እንደዚህ የተቆረጡ የተለዩ ለመመዶችን በመስራት ዩናይትዶች ሰሞኑን ብዙ መረጃዎች ይወጡበታል ያሉ። እንደዚህ አይነት ደካማ ጎኖች ላይ ትኩረት ያደረገ ይገኛልና ለሁሉም የትላንትናው 9-0 ድል በማንቸስተር ዩናይትድ ቀጣይ ጨዋታ ላይ የሚያሳድረው አዎንታዊ የሆነ ተጽዕኖ ስላለ አሰልጣኙን በጣም የሚያስደስት ለዚህ ነው ሶልሻየር ይበልጥ የተደሰትኩበት ራብና ፍላጎት ይታይባቸው ነበር ተጫዋቾቼ ላይ ብሏል። ብዙ ነገሮች ላይ እየሰራን እንደሆነ ማየት ይቻላል። የማይገመት ቡድን መሆን እንፈልጋለን ተጫዋቾችም ያንን በሚገባ እየተገበሩት ይገኛሉ ብሎ የተናገረ። ሳውዝሃምፕተን ከ9 ጨዋታዎች አንድ ብቻ ነው ያሸነፈው 3ቱን አቻ ወጥቷል 5ቱን ተሸንፏል። በዚህ በያዝነው 2020-21 የውድድር ዘመን ከመጀመሪያዎቹ 15 ጨዋታዎች 2ቱን ብቻ ነው የተሸነፈው በሚል ስለ ሳውዝሃምፕተን በዚህ ፕሮግራም ሁሉ ሰሞነኛ የሆነ አንድ ትንተና ተሰጥቶ ነበር። የተጫዋቾች ጉዳት ግን ለትላንቱ ፈተና ዳርጎታል። ትላንት ሉክሻው ከሳውዝሃምፕተን ጋር ተጫውቷል የቀድሞ ክለቡ በቀድሞ ቤቱ ላይ ባሳደገው ክለብ ላይ 5 የጎል ድሎች መፍጠር ችሏል 2 አሲስት አድርጓል ያውም ሳይጨርስ ጨዋታ ዘላለም። እና በሁለቱም በኩል በፉልባኮቹ ትላንት የታየው ነገር ሶልሻየርን ቢያስፈነድቅ አይገርም። ቀድም መግቢያ ላይ እንዳልኳችሁ ሌላው አስገራሚ ነገር 81ኛው ደቂቃ ላይ ሶልሻየር ጌት ሞር ጎልስ 10 ሚኒትስ እያለ ሲጮህ መሰማቱ 10 ደቂቃ ቀርቷል ጨምሩ ጎል ይል ነበር። 2-0 እየመሩ ሳለ ገና ከጅምሩ ኪፕ ጎይንግ ቦይስ እያለ ሲናገር ነበር ጎሎች ፈልጎ ነበር። አይ ቲንክ የተጋጣሚው ድክመት በደንብ የታየ ይመስለኛልና የማንቸስተር ዩናይትድ ተጫዋቾችን መነቃቃትን ታሳቢ አድርጎ በዚህ ጨዋታ ላይ ብዙ ጎሎችን መሰብሰብ ይቻላልና ይሄ ድል አያምለጠን የሚል አቋም ያለው ነው የሚመስለው ሶልሻየር 81ኛው ደቂቃ ላይ ዘላለም። እንግዲህ ጎሎቹ የተቆጠሩት 18ኛ ደቂቃ አሮማን ቢሳካ ገባ 25ኛ ደቂቃ ላይ ማርከስ ራሽፎርድ 39ኛ ደቂቃ ላይ ኤዲንሰን ካቫኒ 69ኛ ደቂቃ ላይ አንቶኒ ማርሲያል 71ኛ ደቂቃ ላይ ስኮት ማክቶሚናይ ሲያስቆጥር 6-0 እንግዲህ ራሳቸው ላይ ያስቆጠሩትን ሳልቆጥር ነው 87ኛ ደቂቃ ላይ ብሩኖ በፍጹም ቅጣት ምት 90 እና 90 ሲደመር 3 ላይ 93 ላይ አንቶኒ ማርሲያል እና ዳንኤል ጀምስ ነው ጎሎችን ያገቡት። እንግዲህ 81ኛው ደቂቃ ላይ ጨምሩ ጎል አለ ካልኳችሁ 6-0 ነበር ውጤቱ። ከ6-0 በኋላ ከ81ኛ ደቂቃ በኋላ ነው እንግዲህ ብሩኖ ፍጹም ቅጣት ምት ያገባው ማርሲያል እና ጆንስ 90 እና 93 ላይ 8ኛ እና 9ኛ ጎልን የጨመሩት። 81ኛ ደቂቃ ላይ ጨምር ከተባለ ጎሉን በጣም ፈልጋዋል። እናም ሰንጠረዡ ላይ ስታዩ ደግሞ ይገባዋል። ልዩነቱ 14 ነበር ከማንቸስተር ሲቲ ጋር የትላንትናው ጨዋታ ከመጀመሩ በፊት አሁን ግን ከሲቲ ጋር ያለው የግብ ክፍያ ልዩነት ወደ 5 ዝቅ ብሏል።
ምሽቱ የማንቸስተር ዩናይትድ ምሽት ነበር። ለሶልሻየርም የሚያስደስት በቀጣይ ጨዋታዎች ላይም ደግሞ ሌሎች ሲታሙ የነበሩ የቡድኑ ጎኖችም ተጠናክረው የመጡበት ስለሆነ በቀጣይ እነት በጥሩ ሞራል እንዲቀጥሉ ሊያደርግ የሚችል ድል ነው የተመዘገበው። ታሪክ ነው ግን 9-0 በፕሪሚየር ሊግ ታሪክ 9-0 ያሸነፈ ማን ነው? አላስታውስም። አዎ ቆይቷል። አዎ በማንቸስተር ዩናይትድ 25 አመት ተፈጅቶበታል። ይሄን ያህል የጎል ልዩነት አሸንፎ ለመውጣት ማርጂኑ በጣም ሰፊ ነው። ሳውዛምተን ግን በነገራችን ላይ ዛሬ አመት ተሸንፎ ነበር በዚሁ በሰፊ ጎል በማንቸስተር ሲቲ ነው። አዎ ሌስተር ሲቲ ነው። ሌስተር 9 ገብቶበታል። ሁለት ጊዜ 9 አንድ አድማጫችን ኤቨሬዲ ባትሪ ድንጋይ ምስል አያይዞ ልኮልን ነበር። ኤቨሬዲ ድመቷ በ9 ቁጥር ውስጥ ነው አይደል መዘለው? ይሄ ጥንቱ የጥዋቱ ባለ ድመት ምልክቱ የሚባለው ባትሪ ድንጋይ እና በ9 ቁጥር ውስጥ መዝለል ካለ ማን ነው? ሐሰን ሀትል ናቸው ማለት ነው። ለምደዋል በ9 ምን አሉ ታዲያ? ባለፈውም ወድቀን ተነስተናል። አሁንም መነሳታችን አይቀርም። ከ9-0 በኋላ እኮ በጣም ቡድናቸው ተሻለ። አሁንም ወድቀናል መነሳታችን አይቀርም ብሏል። እናያቸዋለን። ራል ፓስን ሀትል ላይ ግን የፈረደ የለም ትላንት። አዎ ተጫዋቾቻቸው ተጎድተውባቸዋል። ወጣት ተጫዋች አስገቡ እሱም በቀይ ካርድ ወጣ። ችግራቸው ብዙ ነው። እርግጥ አድማጫችን ቅድም እንዳለችው ጎሎቹን ለመቀነስ ያደረጉት ጥረት ግን አልነበረም። ዩናይትዶች በቀላሉ ክፍት ቦታ ያገኙ ነበር። አሁን ኤድንሰን ካቫኒ ያገባውን ጎል አይታል? ቴስታው ለብቻው ለብቻው አሉ እኮ ግራና ቀኝ እኮ ተጫዋቾች አሉ። እሱ ግን ኳሱን በቴስታ ሲመታ ማንም ማርክ አላደረገው። ማርክ መደረግ አለበት እዛ ፍጹም ቅጣት መሳጥ ውስጥ አይደል? ለካቫኒ የቴስታ እድል ሰጥተው ሊስት አይ ይቀጣል። ለዚህ ነው ከዘጠኙ ጎሎች አንዱ የኤድንሰን ካቫኒ ቴስታ ይሆን። The shots pulled. ብስራት ኤፍኤም 101.7 ከመንሱር አብዱልቀኒ ጋር በመተባበር